Secretary of the United States, President of Star Alliance Partners, Travel Business of Panama, we hope you've had a pleasant experience and look forward to seeing you again on a future United Expressway.
ቴ ወዳጆች እንግዲህ አንዳንድ ነገር የሆነ ችግር ሲኖር ወደ አድቫንቴጅ መቀየር አለብን። ዛሬ በራሴ ስህተት ምክንያት ፍላይት ሚስ አረኩኝ። ፍላይት ሚስ በማድረጌ ምክንያት ዛሬ መሄድ የነበረብኝ ወደ ነገ ተሸጋግሯል። ደስ የሚለው በጣም ብዙ ፍላይት ስላለ ወደ ናሽቪል የሚሄድ ሊቀየሩልኝ ነው ማለት ነው። እና እግረ መንገዳችንን ደግሞ ከስኮለርሽፕ ኤክስፒሪየንስ ጋር በተያያዘ የሁለት ሰዓት ቪዲዮ ሪከርድ አድርገናል። እሱን ሼር አድርጌያለሁ። ሼር በማድረግ ተባበሩኝ። ወጣቶች ጋር አድርሱ። በጣም ጥሩ ጥሩ ደስ ደስ የሚሉ ሀሳቦች ስለተላለፉ ከዚህ ቪዲዮ በፊት ያለው የስኮለርሽፕ ኤክስፒሪየንስ የሚለው ማለት ነው። እና ወደ ናሽቪል እየሄድኩ ያለሁት ሺካጎ ነው ያለሁት። በጣም ትልቅ ጉዳ ኤርፖርት ነው እና እጅግ ነው ደስ የሚለው። ያው ብዙ ነጥቦች ሼር አደርጋለሁ። ቴንክ ዩ።